አማራ ፋኖ ለአማራ ፋኖ አማራ ፋኖ ለአማራ ፋኖ ለአማራ ህዝብ ለኢትዮጵያ ህዝብ ሲቆም ይሄን አደረጃጀት በቀደምት እድሜ ጠጋ አባቶቻችን ሙራኖቻችን እኛን ከመፈጠራችን በፊት ሲታገሉ የነበሩ የፋኖ አባቶች የፋኖ ወንድሞች እኛ ሊያግዙን እኛ ሊመሩን እኛ ሊያስተባብሩን ይገባል። መቼም ቢሆን ከጎናችን ቆመው መቼም ቢሆን አብረው እንዲሞቱ ጥራችን እናስተላልፋለን። ያ ከሆነ መከራውን እንሻገራለን። ያ ከሆነ ደንበሩን እናስከብራለን። ያ ከሆነ የአማራ ህዝብ ትንሳኤ ቅርብ ይሆናል። አብረን እናየዋለን።